ሰላም ጤና ይስጥልን። የፈታ ዴሊ ሰዓቱ መረጃ ላይ እንገኛለን። በዕለተ ሐሙስ የረፋድ መረጃችን ሊደመጥ የሚገባቸው አነጋጋሪ ጉዳዮችን ብቻ መራርጠን ይዘናል። በጥንቅራችን የያዝናቸው መረጃዎች በቅድሚያ እናስተዋውቅ። ጌታቸው ማምሻውን ዘለግ ያለ መግለጫ ሰጥቷል። በርካታ አነጋጋሪ ጉዳዮች ያነሳ ሲሆን ህወሓትና ኦባሳንጆ መሃል የነበረውን ጥል ይፋ አድርጎታል። ሰውየውን አንፈልግም ያሉበት ጉዳይ አልታዘዘም ከሚል የመነጨ መሆኑ ታውቋል። ደብረጽዮን ለልዑካን ቡድኑ የሰጠው የቤት ሥራ አለ። በሳምንት ውስጥ መብራትና ውሃ ወደ መቀሌ ማስለቀቅ የሚል። ጌታቸው የአልሸባብን ጉዳይም አንስቶ ስልጣን ላይ ያለሁት እንኳንም እኔ ያልሆንኩ ማለቱ አስገርሟል። የወልቃይት ጉዳይ አሁን መለሳለስ የታየበት ሲሆን ጌታቸው በንግግሩ ያነሳቸው ዋና ጉዳዮች ላይ ቅኝት እናደርጋለን። ህወሓትን ከራስ ጸጉር እስከ እግር ጥፍሩ የሚያውቁት አምባሳደር በድርድሩ ሰላም አይመጣም አሉ። ህወሓት ከየትኛውም የማዕከላዊ መንግስት ጋር መኖር የማይችል ፍጥረት ነው ያሉ ሲሆን ሌላ ዙር ጦርነት በቅርቡ ማወጁ አይቀርም ሲሉ ተንብየዋል። አምባሳደሩ ማን ናቸው? ምን አሉ? መልሱን ከመረጃችን ያገኙታል። በተያያዘ መረጃም አቶ አንዳርጋቸው ጽጌ መንግስት ከህወሓት ጋር ሊያደርግ ያለውን ድርድር በተመለከተ ያላቸውን ስጋት አጋሩ። በተለይ ከወልቃይት ጋር በተያያዘ ሊደረግ ያለውን ጥንቃቄ አብራርተዋል። ዘርዘር አድርገን እናደርሳቸዋለን። የሰብአዊ መብት ኤክስፐርቶች የኢትዮጵያ ኮሚሽን በኢትዮጵያ ከርሞ ወደ ጄኔቫ ተመልሷል። ታዲያ የመጀመሪያውን ሪፖርት ያወጣ ሲሆን ከሰሞኑ በከፍተኛ ውጥረት ከኢትዮጵያ ከፍተኛ ባለስልጣናት ጋር ክርክር ላይ የነበረው ይሄው ቡድን ወደ ጄኔቫ ተመልሶ ምን አይነት ሪፖርት አቀረበ የሚለውን በመረጃችን እናስደምጣለን። በጎረቤት ሶማሊያ አዲስ መንግስት ውስጥ አዲስ ጉድ ተሰምቷል። የአልሸባብ መስራችና ምክትል አመራር የነበረ ሰው በሚኒስትርነት ተሹሟል። ጉድ ያስባለውን ይህንን ጉዳይ ከመረጃችን ያገኙታል። ኤርትራ በታይዋን ጉዳይ መግለጫ ማውጣቱ አስገርሟል። አፈ ጉባኤዋ ወደ ታይዋን ያቀኑበትን ጉዳይ አስነዋሪ ሲል የአስመራ መንግስት ተችቷል። ኤርትራ ምን ኮርኩሯት ስለ ታይዋን ተናገረች? ማብራሪያ እናክላለን። ሌሎች መረጃዎችም አሉ። ቆይታውን እስከ መጨረሻው ከፈታ ዴሊ ጋር ያድርጉ። አሁን በቀጥታ ወደ ዝርዝር ጥንቅሮቻችን ውሰዳችሁ። ጌታቸው ህወሓትና ኦባሳንጆ መሃል የነበረውን ጥል ተነፈሰ። ደብረጽዮን ለልዑካን ቡድኑ የሰጠው የቤት ሥራ ተጋለጠ። የትግራይ ማዕከላዊ ኮማንድ አባል የህወሓት የዘመናት ቃል አቀባይ አቶ ጌታቸው ረዳ ማምሻውን በድርድሩ ዙሪያና ትግራይ ደርሰው ስለተመለሱ የአሜሪካና አውሮፓ ህብረት ልዑካን ቡድን ስላደረጉት ውይይት ሰፋ ያለ ማብራሪያ ሰጥተዋል። አማርኛና እንግሊዝኛ በሰጡት መግለጫቸው ጌታቸው በርካታ ጉዳይ አብራርተዋል። የህወሓት ሊቀመንበር ደብረጽዮን ልዑካን ቡድኑን የሳምንት የቤት ሥራ ሰጥተው ወደ አዲስ አበባ መመለሳቸውንም ተናግረዋል። ወደ ትግራይ መብራት፣ ስልክና መሰረታዊ አገልግሎቶች እንዲመለሱ ልዑካን ቡድኑን በአንድ ሳምንት ውስጥ ተፈጻሚ እንዲያደርግ የቤት ሥራ ሰጥተዋል ሲል ጌታቸው ተሰምቷል። እርዳታና መሰረታዊ አገልግሎት ከድርድር ጋር የማይገናኝ ንግግር ውስጥ ሊገባ የማይገባ ጉዳይ መሆኑን ልዑካን ቡድኑን አምነውልናል ሲል ጌታቸው ተሰምቷል። ህወሓት የአፍሪካ ህብረትን በአደራዳሪነት ለምን እንደማይፈልገው ግልጽ አቋሙን በጌታቸው በኩል ያስታወቀ ሲሆን የህወሓት ጥላ ያለው ከህብረቱ ሳይሆን ከቺፍ ኦባሳንጆ ጋር መሆኑን ተናግሯል። ትግራይ ስትደበደብ አቋም ያልያዘው የህብረቱ ሊቀመንበር ሙሳ ፋቂ የሾሙትን ሰው አንቀበልም ያለው ጌታቸው ኦባሳንጆ 6-7 የመቀሌ ቢመላለሱም የተሰጣቸውን የቤት ሥራ ወስደው የማይሰሩ ሆነው አግኝተናቸዋል ብለዋል። በግል እሳቸው ላይ ችግር የለብንም፣ ሆኖም ስለ ሂደቱ ፍኖተ ካርታ የላቸውም፣ ስለሆነም ፍትሐዊ ይሆኑልናል ብለን አናምንም ብሏል። የአፍሪካ ህብረቱ አሁንም በድርድሩ ከኦባሳንጆ ውጪ መሳተፍ ይችላል ያለው ጌታቸው የአፍሪካ ችግሮች በአፍሪካውያን መፈታት እንዳለባቸው እናምናለን፣ ሆኖም የአፍሪካን መጥፎ ችግሮች የፈጠሩ መጥፎ ሰዎች ችግሮቹን ሊፈቱ አይገባም ብለን እናምናለን ሲል ተደምጧል። ከዚህ በፊት ህወሓት ሞቼ ነው ቆሜ ብሎ ለድርድር እንደማይቀርብ ሲናገር በነበረው የምዕራብ ትግራይ ጉዳይ የተለሳለሰ አቋም አሁን ከጌታቸው ተሰምቷል። ጌታቸው ምዕራብ ትግራይ አሁን በድጋሚ በኤርትራ ወታደሮች መያዙን ያነሳ ሲሆን በመንግስት ግብዣ የተገቡ ናቸው ብሎ እንደሚያምን ተናግሯል። ስለ ምዕራብ ትግራይ በተደጋጋሚ ለምን እንደምናነሳ ለልዑካን ቡድኑ በሚገባ አስረድተናል ያለው ጌታቸው ቡድኑ በወልቃይት ጉዳይ ግልጽ አቋም ካልያዘ ኢትዮጵያ እንድትፈርስ የማዘዣ ደብዳቤ እንደ መጻፍ ይቆጠራል ብለናቸዋል ብሏል። የምዕራብ ትግራይ ህዝብ ህዝባችን ነው። በወልቃይት የጄኖሳይድ ተግባርን የተፈጸመው በምዕራብ ትግራይ ጉዳይ ላይ ትክክለኛ አቋም ካልተያዘ ኢትዮጵያ ትፈርሳለች ብለዋል። ጠቅላይ ሚኒስትር አብይ ለሰላም ከቆመ በቅድሚያ ኤርትራ ኃይሎችን ከኢትዮጵያ ይውጡ ይበል ብለዋል። ኤርትራ የያዘችው የምዕራብ ትግራይ መሬት የኢትዮጵያ ነው ሲሉም ተሰምቷል። ከሞላ ጎደል የተለሳለሰ አቋም በወልቃይት ጉዳይ መያዙ የጌታቸው ንግግር አሳይቷል። ከጌታቸው ንግግር በርካቶችን ቀልብ የሳበ አንድ ነገርም ተሰምቷል። ጌታቸው ኢትዮጵያ ውስጥ ያለው ችግር ምን ያህል ከባድ እንደሆነ እንደሚረዳ፣ በችግሩ ጥልቀትና ክብደት እንደሚያዝን፣ ይህንን ያህል ችግር መፍታት በእሱ ትከሻ ላይ አለመሆኑን እንደሚያመሰግን መናገሩ አስገርሟል። የአልሸባብን ድንበር ማቋረጥ አንስቶ የፈተናው ልክ እስከዚህ ነው ያለ ሲሆን በትግራይ ያለውን ችግር ለመፍታት እንኳን ከባድ መሆኑን ተናግሯል።
ነገሩ ግን ትችት ያዘለ ነው። አነሰን በዛም የትግራይ ህዝብ ኢትዮጵያዊ ነው። ቢያንስ አሁን እንነጋገር ይያልን ነው። ሆኖም የውጭ ጠላት መመከት የሚገባው ጦር ዋና ጠላቱ ላይ መስራት ሲገባው ትግራይን ከቦ ያስራበ ነው ሲል ተሰምቷል። በኢትዮጵያ ያሉ ጥልቅ ችግሮች ብሎ የዘረዘረ ሲሆን የኦሮሞ ሰራዊት የሸኔ ጉዳይ፣ የጋምቤላ ሌሎችም የፖለቲካ መልስ የሚፈልጉ ናቸው ብሏል። ወደ ሁለተኛው መረጃችን አለፍን። ኢትዮጵያዊ አምባሳደር በድርድሩ ሰላም አይመጣም አሉ። ህወሓት ከማዕከላዊ መንግስት ጋር መኖር የማይችል ፍጥረት ነው። ሌላ ዙር ጦርነት በቅርቡ ማወጁ እንደማይቀር ተነበዩ። በውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ ጉዳዮች ዳይሬክቶሬት ዳይሬክተር የሆኑት አምባሳደር ሱሌማን ደደፎ ከሰሞኑ በህወሓት በኩል እየተሰሙ ያሉ ጉዳዮች ላይ ከፍተኛ ትችት በግል የትዊተር ገጻቸው ላይ ሲያሰፍሩ ታይተዋል። አምባሳደር ሱሌማን በኢትዮጵያ ህዝብ ዘንድ ስማቸው ገኖ የወጣው ከለውጡ በኋላ የህወሓት የሙስና ቅሌቶችን ምስክር ሆነው በርካታ አፍ የሚያስይዙ ወንጀሎችን ካወጡ በኋላ ነበር። አምባሳደሩ መንግስትና ህወሓት መካከል የታሰበው ድርድር ከጦርነት ውጭ የንግግር መፍትሄ የለውም ብለው እንደሚያምኑ ጽፈዋል። በትዊተር ባሰፈሩት መልእክታቸው አንድ ነገር ላረጋግጥላችሁ እችላለሁ። ከህወሓት ጋር በንግግር ሰላም አይመጣም። እኔ ጦርነት አልወድም፣ ግን ወደድንም ጠላንም ህወሓት በኢትዮጵያ ውስጥ ከሚገኝ ማንኛውም የማዕከላዊ መንግስት ጋር በሰላም መቀጠል የሚችል ቡድን አይደለም። ስለሆነም ሌላ ዙር ወረራ ማድረጉ የማይቀር ነው። እነሱ ያለ ጦርነት መኖር አይችሉም ሲሉ ሀሳባቸውን አስፍረዋል። የህወሓትን ሰዎች በቅርበት የማወቅ አጋጣሚ ያላቸው እኚህ ዲፕሎማት ቡድኑ ምን ያህል አገር አፍራሽ እንደሆነ መናገር ከጀመሩ ግን ሰነባብቷል። ህወሓት ከሰሞኑ መቀሌ ደርሰው ያናገሩትን የአሜሪካና የአፍሪካ ልዑካን ቡድንን ደብዳቤ አስይዞ ስለላከው ጉዳይም አምባሳደሩ ድምጻቸውን አሰምተዋል። ልዑካኑ በትግራይ መሠረታዊ አገልግሎቶች እንዲቀጥሉ ለሚሰማሩ ሰራተኞች ዋስትና ሰጣለው ማለቱ ላይ የማይታመን ቡድን ነው ሲሉ አምባሳደሩ ተችተዋል። አምባሳደሩ ህወሓት በትግራይ ለሚሰማሩ የባንክ፣ የቴሌኮምና የመብራት ኃይል ሰራተኞች የደህንነት ዋስትና ሰጣለው አለ ሲባል ሰማን። ለመሆኑ መንግስት በምን የፖለቲካ ስሌት ሊሆን ይችላል ይሁን ቢባል እንኳን ሀገራችንን በትኖ ለታሪካዊ ጠላቶቻችን ሊያስረክብ ቆርጦ ለተነሳ አምሳያ ለሌለው የኢትዮጵያ ህዝብ ጠላት ለሆነው ህወሓት አገልግሎት ለመስጠት ወደዚያ የሚጓዙ ኢትዮጵያውያኖች ይኖራሉን ሲሉ ጠይቀዋል። ወደኋላ መለስ ብለውም ሰላሙን እያስከበረ የትግራይ ገበሬዎችን ማሳ ሲያርስ፣ የደረሰ እህል ሲሰበስብ፣ የትምህርትና የጤና ተቋማትን በገንዘቡ ሲገነባ ይኖረን ሰሜን እዝን በጭካኔ ከጀርባ የወጋ ከሃዲ ለማን የሚታመነው? ለራሱ ለትግራይ ህዝብ የማይታመን ቡድን ማን ያምነዋል ሲሉ የህወሓት ዋስትና ሰጣለሁ እመኑኝ ደብዳቤን አጣጥለውታል። አምባሳደሩን ከድርድር በኋላ ህወሓት ስራ እንደ ድሮ ብሎ የሚቀጥል አይነት አለመሆኑ መናገራቸው ግን ብዙሃንን ያስማማ ሀሳብ ሆኗል። ሲገዛ የነበረ ኃይል መገዛት አይዋጥለትም። በተለይም ህወሓት ለዚህ ሁለት ዓመት ለሞላ ጦርነት ትርምስ በርካታ ምክንያት ቢሰጠውም ነገሩ ሲጨመቅ ህወሓት ለፌዴራል አልታዘዝም አልገዛም ባይነት የፈጠረው ጦስ መሆኑ አይካድም። ታዲያ አሁን በድርድር ሰላም ከወረደ በኋላ ህወሓት እንደነበረ የሚቀጥል ከሆነ ይህንን አመሉን ወዴት ሊያደርገው ነው? መጠራጠር ተገቢ ነው። ወደ ቀጣይ መረጃ አለፍን። በውጥረት ከአዲስ አበባ የተመለሰው መርማሪ አካል ጄኔቫ ላይ የመጀመሪያውን ሪፖርት አቀረበ። እንደ አውሮፓውያን አቆጣጠር በታህሳስ 17 ቀን 2021 በሰብአዊ መብቶች ምክር ቤት ውሳኔ የተቋቋመውን የተባበሩት መንግስታት የሰብአዊ መብት ኤክስፐርቶች የኢትዮጵያ ኮሚሽን በኢትዮጵያ ቆይታ ካደረገ በኋላ በኢትዮጵያ በተከሰተው ጦርነትና በርካታ ግጭቶች ሁሉም ተሳታፊ አካላት የተፈጸሙትን የሰብአዊ መብት ጥሰትና ወንጀሎች ለመመርመር እያደረገ ባለው ጥረት የመጀመሪያውን የቃል ሪፖርት አቀረበ። በተባበሩት መንግስታት የሰብአዊ መብቶች ካውንስል የተቋቋመው ይኸው አካል ከመነሻው ሲቋቋም በኢትዮጵያ መንግስት በኩል ከባድ ተቃውሞ ገጥሞት እንደነበር የሚታወስ ነው። የኢትዮጵያ መንግስት በተለይ ከትግራይ ጦርነት ጋር በተያያዘ አንድ ጊዜ በተባበሩት መንግስታት ከፍተኛ ሰብአዊ መብቶች ኮሚሽንና በኢትዮጵያ ሰብአዊ መብቶች ኮሚሽን ተጠንቶ ሪፖርት የተደረገ በመሆኑ አሁን በድጋሚ ለምን ምርመራ ለማድረግ ኮሚሽን ማቋቋሙ አስፈለገ በማለት ነበር ተቃውሞውን ሲያሰማ የነበረው። ከዚሁ ጋር በተያያዘ የኢትዮጵያ መንግስት በሰብአዊ መብት ካውንስሉ በኩል የሚቋቋመውን የሰብአዊ መብት ኤክስፐርቶች የኢትዮጵያ ኮሚሽን መርማሪ አካል ፈጽሞ አልቀበልም ሲልም ቆይቶ ነበር። ሆኖም ጫናውና ዓለም አቀፍ ግብ በመበረታቱ የኢትዮጵያ መንግስት ከቀናት በፊት የዚህኑ የመርማሪ ኮሚሽን አባላት ተቀብሎ በማነጋገር በቀጣይ ሊካሄዱ በሚገባቸው ምርመራዎችና ስራዎች ዙሪያ ገደቦችን ጭምር በማስቀመጥ ነበር የኮሚሽኑን አባላት የሸኘው። የመርማሪ ኮሚሽኑ አባላት ወደ ጄኔቫ ከተመለሱ በኋላ በቆይታቸው ዙሪያ የቃል ሪፖርት አቅርበዋል። በዚሁ ሪፖርት ላይ ይኸው የተቋቋመ ኮሚሽን በኢትዮጵያ በተፈጠረው ግጭት ውስጥ ሁሉም አካላት የተፈጸሙትን የዓለም አቀፍ የሰብአዊ መብቶች ህግ፣ የዓለም አቀፍ የሰብአዊ መብት ህግጋትና የዓለም አቀፍ የስደተኞች ህግ ጥሰቶችንና እውነታዎችና ሁኔታዎችን ለማጣራት ነፃና ገለልተኛ አካል ነው በማለት የኮሚሽኑን ነፃ መሆን አመላክቷል።
ኮሚሽኑ በቀጣይ በኢትዮጵያ ከጦርነትና ግጭቶች ጋር በተያያዘ ተፈጽመዋል የተባሉትን ወንጀሎች ለማጣራት የኢትዮጵያን መንግስት ጨምሮ ሁሉም አካላት ትብብር እንዲያደርጉለት ጠይቋል። በአሁኑ ሰዓት በኢትዮጵያ ግጭቶች መስፋፋትና የጦርነቱ አንድ መልክ ይዞ መቋጨት አለመቻል አስከፊ ሰብአዊ ቀውስ እንደዚሁም በአንዳንድ አካባቢዎች በሲቪል ህዝብ የሰብአዊ እርዳታ አቅርቦት እጦት የህክምናና የምግብ እርዳታን ጨምሮ የእርዳታ ሰራተኞችን ማደናቀፍና ቀጣይነት ያለው ድርቅ በኢትዮጵያ በሚሊዮን የሚቆጠሩ ዜጎችን ህይወት አደጋ ላይ ይከታል በማለት በዚሁ የቃል ሪፖርት ላይ ተካቷል። ኮሚሽኑ የኢትዮጵያ መንግስት በግዛቱ ላይ የሚፈጸሙ ጥሰቶችን እንዲያቆምና ተጠያቂ የሆኑትን ለፍርድ የማቅረብ ኃላፊነት እንዳለበት አጽንኦት ሰጥቷል። በዚህ የቃል ሪፖርት ላይ ያጋጠማቸው የሚገቡ ሌሎች ቀውሶች ቢኖሩም አባል አገሮች በኢትዮጵያ ያለውን ሁኔታ ለአፍታም አይናቸውን ሳይነቅሉ መከታተል አለባቸው ብለዋል። በተለይም ደግሞ በኦሮሚያ ክልል የተከሰቱትን ክስተቶች ጨምሮ በሰላማዊ ዜጎች ላይ እየደረሰ ያለው ግፍ እጅግ አስደንግጦናል ያለው ይሄው ሪፖርት በሰላማዊ ሰዎች ላይ የሚፈጸመው ማንኛውም ጥቃት በጥላቻ ንግግር እየተነዱና ብሔርን መሰረት ያደረጉ ናቸው ሲል አብራርቷል። በማጠቃለያው ኮሚሽኑ ምንም እንኳን አንዳንድ ጉልህ ገደቦች ቢኖሩትም ስራውን የጀመረ መሆኑንም አመልክቷል። በቀጣይ መረጃችን መንግስት ከህወሓት ጋር በተያያዘ እንዳይሸወድ ስህተቶችም እንዳይደገሙ ፖለቲከኛ አንዳርጋቸው ጽጌ። ከህወሓት ጋር ሊደረግ የታሰበው ድርድር እጅግ ከፍተኛ ጥንቃቄ እንደሚያስፈልገውና በተለይ ደግሞ ከወልቃይት ጋር በተያያዘ ያለው ሁኔታ ከፍተኛ ትኩረት ሊሰጠው እንደሚገባ ፖለቲከኛ አንዳርጋቸው ጽጌ አሳሰቡ። አቶ አንዳርጋቸው ጽጌ ከኢትዮጵያ ፕሬስ ኤጀንሲ ጋር ባደረጉ ቆይታ ህወሓት ለሰላማዊ ንግግሩ ቅድመ ሁኔታ በማስቀመጡ ዲፕሎማሲያዊ ኪሳራ ደርሶበታል ያሉ ሲሆን በተለይ ደግሞ ወልቃይትን ወደ ትግራይ ይመለስ የሚለው ነገር በሁለቱም ወገን በምንም አይነት መንገድ የሚሆን ጉዳይ አይደለም፣ ይህ ለአማራ ክልል ብቻ ተብሎ ሳይሆን ለኢትዮጵያ መንግስትም ቀይ መስመር ነው ሲሉ መናገራቸውን ዘገባው አመልክቷል። አሁንም ህወሓት ለሌላ ጦርነት ዝግጅት ሲያደርግ ቆይቷል ያሉት አቶ አንዳርጋቸው ቡድኑ ፍላጎቱን በጉልበት ለማስፈጸም እየተዘጋጀ ነው፣ በመንግስት በኩል ያለፈው ስህተት እንዳይደገም የቡድኑን ባህሪ ግምት ውስጥ ያስገባ ዝግጅት ማድረግ ይኖርበታል ሲሉም አሳስበዋል። በህወሓት በኩል የመጣው ቅድመ ሁኔታ ዓላማው ሰላማዊ ንግግር ማካሄድ ሳይሆን የሚፈልጉትን ነገር ማግኘት ነው። ድርድሩ የማይሳካ ከሆነ ወዴት ሊሄዱ እንደሚችሉ መታወቅ አለበት። ከዚህ በፊት ተመሳሳይ በሆነ መንገድ በፍቅር እንደመር በይቅርታ እንሻገር በሚል የተጀመረው በጎ ተግባር በቡድኑ እንቢተኝነት ምክንያት ፍሬ ሳያፈራ ቀርቷል። አሁንም ቡድኑ ቅድመ ሁኔታ በማስቀመጡ ዲፕሎማሲያዊ ኪሳራ ደርሶበታል ሲሉም አቶ አንዳርጋቸው በድርድሩ ዙሪያ ያላቸውን ስጋት ተናግረዋል። አቶ አንዳርጋቸው የህወሓት አመራሮች ሁልጊዜም የለመዱት የራሳቸውን ፍላጎትና ጥቅም በሌላ ኃይል ኪሳራ ማስፈጸም ነው። በመሰረታዊነት ሰላም፣ ሰጥቶ መቀበልና በሰላም መነጋገር የሚባል ነገር የላቸውም። ለራሳቸውና ለትግራይ ህዝብ ሰላም ሲሉ እንኳን ጉዳዩን በሰላማዊ መንገድ ለመፍታት ይመጣሉ ብሎ ማሰብ አይቻልም ሲሉ አብራርተዋል። ህወሓት ባስቀመጣቸው የድርድር ቅድመ ሁኔታዎች ላይ ማብራሪያ የሰጡት አቶ አንዳርጋቸው በቅድመ ሁኔታ ድርድሩን አስቀድሞ ከማክሸፍ ይልቅ ያለምንም ቅድመ ሁኔታ መነጋገር ምንም ችግር የለውም፣ ምክንያቱም በውይይቱ ወቅት የትኛውንም ሀሳብ ማቅረብ ስለሚቻል፣ እነሱም ያለ ቅድመ ሁኔታ ብለው መጥተው ቅድመ ሁኔታ ያስቀመጡትን ሀሳብ በጠረጴዛ ማቅረብ ይችላሉ ነው ያሉት። ምዕራባውያን ምዕራብ ትግራይ ብለው የሚጠሩትን ወልቃይትን ለራሳቸው እንዲመቻቸው ኮሪደሩን በህወሓት እጅ እንዲገባ ስለሚፈልጉ ነው ያሉት ፖለቲከኛው፣ እነሱም ቢሆን በመጨረሻው ሰዓት የወልቃይት ጉዳይ የማይቻል መሆኑን ካወቁ በምስራቅ አፍሪካ ሰፊ ህዝብና መንግስት ጋር ላለመጣላት በመጨረሻ ህወሓትን መክዳት አማራጫቸው መሆኑን ተናግረዋል። ወደ ቀጣይ መረጃ አለፍን። ኤርትራ በታይዋን ጉዳይ መግለጫ ማውጣቱ አስገረመ። የአሜሪካን ስራ አስነዋሪ ሲል የአስመራ መንግስት ተችቷል። ኤርትራ ትላንትና ወደ ታይዋን ጉብኝት ያደረጉት የአሜሪካ አፈ ጉባኤ ናንሲ ፔሎሲን አውግዛ መግለጫ አውጥታለች። አስመራ የአፈ ጉባኤዋ ጉዞ የአንድ ቻይና ፖሊሲን የሚቃረን የቻይናንም አንድነት የሚጻረር ነው ስትል ገልጻለች። የአሜሪካ ምክር ቤት አፈ ጉባኤ የታይዋን ጉብኝት ዓለም አቀፍ ህግን የጣሰ መሆኑን የገለጸችው የሀገሪቱ የውጭ ጉዳይ ሚኒስቴር የፔሎሲን የታይዋን ጉብኝት አስመልክቶ መግለጫ ያወጣ ሲሆን መስሪያ ቤቱ ባወጣው መግለጫ የአሜሪካ ፖሊሲ የማይረባና በግልጽ የወጣ መሆኑን ጠቅሷል። ዋሽንግተን ቻይናን ለመቆጣጠርና ለመያዝ ጥረት እያደረገች መሆኑን የገለጸው አስመራ መንግስት ይህ ድርጊት አጸያፊ ነው ብሏል። ኤርትራ የፔሎሲ ጉብኝት ወደ ግጭት የሚያመራና የሚያባብስ እንደሆነም ነው የገለጸችው። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝት ግዴለሽነትን የሚያመለክት ነውም ተብሏል። አሜሪካ ባለፉት ዓመታት በእስያ የማሳመን ስራ ስትሰራ የቆየችው ይህንን ታይዋንን ጉዳይ ለማሳካት እንደሆነም ኤርትራ አውቃለሁ ብላለች። ኤርትራ በዓለም አቀፍ ጉዳዮች ላይ መግለጫዎች ማውጣት ከቅርብ ጊዜ ወዲህ የተለመደ ሆኗል። በራሻ ጉዳይ ከዚህ ቀደምም አሜሪካና አውሮፓ ህብረትን ስታወግዝ ተሰምታለች። ኤርትራውን በታይዋን ጉዳይ ሀሳብ ለመስጠት ያነሳሳት ከቻይና ጋር ያላት ግንኙነት ይሁን ቻይናን ከምትደግፈው ራሻ ግልጽ አይደለም።
ከዓለም አቀፍ ስርዓት ላለፉት 20 ዓመታት እንድትገለል ተደርጋ የኖረችው ኤርትራ በድፍረት በይፋ ጸረ አሜሪካ አቋም ከሚያሰሙ ጥቂት ሀገራት መካከል አንዷ ሆና እየታየች ነው። ወደ መጨረሻው መረጃችን አለፍን። የአልሸባብ ሰዎች በሶማሊያ መንግስት ውስጥ ስልጣን ያዙ። የቀድሞ የአልሸባብ አመራር ሚኒስትር ሆኖ መሾማቸው አነጋገረ። የሶማሊያ መንግስት የአልሸባብ አመራሮች ሙክታር ሮባ አሊን ወይም አቡ መንሱርን ሚኒስትር አድርጎ መሾሙ አነጋጋሪ ሆኗል። አቡ መንሱር የአልሸባብ የሽብር ቡድንን የመሰረተና በምክትልነት ለዓመታት ቡድኑን የመራ ሰው ነበር። ይሄ አዲሱ የሶማሊያ መንግስት ውሳኔ በርካቶችን አስገርሟል። በጠቅላይ ሚኒስትር ሐምዛ አብዲ ቤሬ የተመራው አዲሱ የሶማሊያ መንግስት የአልሸባብ የሽብር ቡድን ሁለተኛ ቁልፍ ሰውን በሚኒስትርነት በመሾሙ ነው ግርታን የፈጠረው። በትላንትናው ዕለት በሞቃዲሾ በተካሄደው ስነ ስርዓት ላይ የሶማሊያው ጠቅላይ ሚኒስትር ልምድና ብቃት አላቸው ያላቸው ሚኒስትሮቻቸውን አስተዋውቀዋል። ጠቅላይ ሚኒስትሩ በዚህ ወቅት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ሶማሊያውያን ከዓለም ጋር ስምምነት ላይ ናቸው በሚለው መርህ ላይ ለመስራት ቃል ገብተዋል። ከዚህ ሁሉ ግን በርካቶችን ያስገረመው ጉዳይ በቅጽል ስሙ አቡ መንሱር በመባል የሚጠራው የአልሸባብ የሽብር ቡድን መስራችና የቡድኑ ሁለተኛ ቁልፍ ሰው ሙክታር ሮቦ አሊ ሹመት ነበር። ሙክታር ሮቦ አሊ ወይም አቡ መንሱር በአዲሱ የሶማሊያ መንግስት ካቢኔ ውስጥ የሃይማኖት ጉዳዮችና የኢንዶመንት ሚኒስትር ተደርጎ መሾማቸውም ተነግሯል። ሙክታር ሮቦ አሊ አልሸባብን ለቆ እስከወጣበት የፈረንጆች 2011 ድረስ የሽብር ቡድኑ ምክትል መሪ የነበረ ሲሆን የሽብር ቡድኑ ይፋዊ ቃል አቀባይም ነበር። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።